tolee kabajamtootaaf jaallatamtoota maatii Waaqayyoo warri miidiyaa kana hordofaa jirtan biyya keessa biyya ala dubbii sagalee Waaqayyoo warri isin dhaqqabaa jiru marti keessan bakka jirtanitti baga ayyaana cuuphaa jala bultii cuuphaa gooftaa keenya Yesuus Kiristoos bara 2012 nagaaf jaalalaan tokkummaan isin ga'e jechaa egaa waraabbii keenya salammaffaatti deebinee jirraa qaana darasaachuu lageetaachin lamadaataachin Yesuus Kiristoos lorti 12 ዓመተ ምህረት የጥምቀት በዓል ዋዜማ በዓለ ከተራ እንግዲህ እንኳን በሰላም አደረሳችሁ ያለን ስለ በዓለ ከተራና ስለ በዓለ ጥምቀት ብሎም ደግሞ ከፊት ለፊታችን ስላሉ ከጥምቀት በዓል ጋር ተያይዘው ስለሚነሱ ስለምናከብራቸው በዓላት እየተወያየን ነው። እንድትከታተሉን በአጽንኦት እንጠይቃለን። አከኑ ወርዶፍተኒ ጋር እሲንጋፈቻ አመሞ ጋር ጋፊከኝ ስለ አደደኩኒ ፍኔት ትቤቢና አማሜ ጅጋ ሲላ ዋዬ ኢፋ በሁ ጎፍታ ከኝ ኢየሱስ ክርስቶስ ይፊ ዋዬ ኩሳ ቢሻኒ ከና ፊ ዋዬ ከተራ እቹዳ ፊ ዋዬ ጩፓ ጀቹ ማልጀቹ ከንጀዱ መሪ እቻ ቱሬና መሪ ከኝስ ዋዬ ጋሪ ቱሬ ነሙ ተባይ ተርዶፋ ቱሬ ሆርዶፋስ ንጅሮ አመሞ ሚ ጎፍታን ከኝ ኢየሱስ ክርስቶስ ማሊፍ ጩፓሜ ገረጀዱ ታርፎ ሚ መጋ ከኩሃራ ከነ ከሸቲ ዋዬ ጩፓ ጋፈ ከበጅኑ አባን ጩብቻ ጎፍታ ኢየሱስ ክርስቶስ ሚ ማሊፍ ጩፓሜ በርሲሳ ከበጀማ በርሳ ኢፋ ገረከይሰነን ዱፋ አባን ከኛ አራገል ፈተኒ ገረከይሰን ዱፊን ገረባ ከኛ ትዴቢያ እሺ ገለቶማ ጀለቀባ ጎፍተን ከኝ ወመን ከኝ ኢየሱስ ክርስቶስ ጋፊ ማሊፍ ጩፓሜ ዮክኒ ፈሙ ማሊፍ ገረ ዮርዳኖስ ዴሜ አርካ ኡመመ ኢሳት ዮክኒ ፍካን ኦፊሳት ወጀቴቲ ቢሻን ከይሳ ገዲሴኒ ጩፓን ኩን ማሊፍ ጎፍተን ከኝ ኢየሱስ ክርስቶስ ገራ ሰነ ዴሞ ክንፍ ገጭ ጩፓሙን ሰበርባይ ሰከንጀሩፊ ወንተተ ኩርጉዶ አፍሪፍ ዋቀየ ጎፍተን ከኝ ወመን ከኝ ኢየሱስ ክርስቶስ ሳውልስ ተውደንዳ ጩፓሜ ጀኔቶ ካንኖት ኢላሎ ይቹዳ እንዲቶ ኮፋን ዋቀየ ጎፍተን ከኝ ወመን ከኝ ኢየሱስ ክርስቶስ ገብሩማ ቢታኮሉኑማ ዲያብሎስ ጀላ ዳሊነ ማከንቱሬ ኢሳ ሰናከሳ ከብልሰባን ዮክኒ ፈሞ ጠለያን ወረቲ በሬፈም ለማን ሰናከን ሯጭጭ ቱራፊ ጀለቀ በረቲ ጠለይች እጋ አኩማ በከሙ ጠለያን ጀለቀባ አዳም ገር ቢቻ ሰይጣና ሄዋን ገር ቢቲ ሰይጣና ጂ ከመለታ ኤፍሳና አጋ ዮክኒ ፈሞ ዮርዳኖስ ከሳ አጋ ጂ ከሳ ካንካውመይ አቺ ከሳቲ ዋቀዩ ጉፍተንከኝ እደጠለቲ ቦዳ ገራ ዮርዳኖስ ትዲምባን ዱርሳ ዋቀዩ ጉፍተን ከበጃ ፈከኑ ኡሜ ጣሪያን ገብሩማ ኩልስ ካኑፍ በራ እቾ ሴሮማ በቆናቶ ከለቆሳ ዲግደሚጃ አይረቲ ዋቀዩ ጉፍተንከኝ ኡመንከኝ ኢየሱስ ክርስቶስ ኡመን ቢየለፋ ከናስላሴን ኮታ አከቢፋ ፈከኛ ከኛቲ ዳለነማ ያ ወጀኖ ደጀደኒ ወጅተኒ ቦድ ሰናን ቦደ ከበጀደ ከነኒ ፊቦድ ከበጀ እዳርገቴ ቦደ ዳለነማ ኩን ዮከኒፍ አባንከኝ ንጀለቀባ አዳም እደ ከበጀ ከና አርገቴ አንጎ ጉዳ እዳርገቴ ቦዳ ሴሮማ በቆና ለመለቆፍ ሰቆጥሩ ባላ ካስኔ ወሐቀዩ ጉፍተን አጀጀከኒፊ እጋ አጀደከኒፊ ቦዳ አዳም አማ በታዮክኒፍ አሞ ከን ወሐቀዩን ጀዴን ዘነዲሴ ሰገሌ ብራ ደገፈቹ ተናፊደ ወሐቀዩ ጉፍተን ከኝ ኡመን ከኝ ኢየሱስ ክርስቶስ ቀበኘ ከሰን ከንከት ከንተ ኦፊ ከሰኒፍ ቀበዳ ቀበኘ ቄሳር ከንተ ዮክኒፍ ቀበኘ ነው ብራ ከንተ አሞ ከምብራቲ ከና ከንጀዴ ዱበት እዝጀቹ የቄሳርን ለቄሳር የጌታን ለጌታ ብሎ ተናገረው። አዎ ለእግዚአብሔርም ለእግዚአብሔር ብሎ ተናገረው ጌታችን መላእክት ኢየሱስ ክርስቶስ ማለት ነው። አዳም አባታችን በመጀመሪያ በዘፍጥረት ምዕራፍ 2 ቁጥር 17 ላይ በተናገረው አይለቃል ይሄንን ሁላ በገነት ውስጥ ያሉ ንጹዎችን ሁሉ ብለ ግን እቺን ነገር አንዷን አትንካት ብሎ እግዚአብሔር አምላካችን አዎ ምታስተምርህን አዎ ያቺን ነገር ከነገረው በኋላ ለአዳም አዳም ግን አልሰማም ይላል። ወይስ ደግሞ ያ ጎርሳ ድራት ነው ዮክኒ ፈሞ ዲያብሎስ አም በመክረ ዲያብሎስ አገፈቹ ዮክኒ ፈሞ ጎርሳ ዲያብሎስ ቀበቴ ገራ ሰነት ኢማሌ ወንተ ሰነኛቴ እደኛቴ ቦደጋ እንደቆናም ተቆፋ ጉያ ጮፓ ከነ ዮክኒ ፈሞ ዋይ ይፈበይ ሰዋይ ጋድ ይላል ለራ ለጉዳ እንደኩል ለጉን ጀልቀባቹ መራ ከነ ይገደዳ አተንካ ብሎ አለክዘብራ አምላካችን አዳምን ለገዱ ጅዴ ወቶን ለገቲን ገሩሽ ዘነበለይ ሲያ ዋቀዩ ጎፍተን ጋፋ ከነጋ ዋዳ ገሌቲ ሳሚ ሰሜራ ቡን ኢልሞልሞ ከዳ ለጥን ዱፌቶ ሲፈይ ሰጅዴ ለላቴራ ቢቴሌም ይትገሩ ካቢን ሰኒ ለላቴራ እድለቴ ቦደ አሞ ኪታበ ቀለምንቶስ በቆና ለመለኮስ ለማንገሸኒቲ አኩመዱበቴ ዋቀዩ ጎፍተን ጋፈ ጉያን ሳገው አባን ኢልመይሳቶ ክቻ ገራ ዱኛቲ ኤርጌ ጀዴቶ ድበተ ከለመንቶስ በቆና ለማለቆሳ ለማንገሸኒት ትጀቾ ለገላትያ ረዝዶት ተከንካዝኔ እሱ መካነ ጀቾ ኤጋ እሱ መካነ ሁንዱ ወብታንኩ ኑሮቱ ኤጋ
ዲያብሎስ ፉልቶ ከራሳት ራኦፌር አዳም እየቹ ጉያን ሳይዩ ጋዋቀዩ ቦፍተን ገሩ ከራሃ አደከኝ ቆልቆለት ፍይ ጣለት እደለተ ይቦደቲ ለመፋ ከራሂዋ ለመፋት እንጀራው ዳሲ ማረሚ ጉያ ከመሳባት እየቹራ አንተ ሀሰገነት ወንተ ማርያም ድንግል ተረወለ አው ከራሃ አደከኝ ጀለቀባ ከራኑ ትጫሚ ወክን ገነት ምትጫሚ አደከኝ ወክን ቢሞዩ ሸለመፋት ኒ ከራኑ በነምጅ ዴቶ ገለታ አደከኝ ቆልቆለት ጎር ማርያም ተስካን ገገፈ መስመከናቸው ለካና ጠለያኒ ገብሩማኩም ለመበራ እቱ እንዴት ወቆፋን ዮርዳኖስ ከሳ ካዋል ማልከን ጀሩዳ አዳም ገርብቼ ሰይጣናቲ ቡቡለ ለቆሮኑማ ይከኒ ነው ወብታይ ስናጀለ ይቾ ሄዋን ገብርቲ ሰይጣና ዋቀየ ጎፍተንጋ አመከሊ ኪታበ ቆፋለ ይረቲ ዋቀየ ጎፍተ አዳም ይፈው አዳገለ ካና ጠለጊቲ ስራች ከሳ ተርሳሱ ጣፈ ደካን ለገ ዮርዳኖስ ትችቲን ጉዳን ካንነ ጮጳ መብጀጆ ተርሳሰ ይረስ ዋቀየ ጎፍተን ካንነ ጮጳ መብ እን ጉዳን ብታውንዱ መከነረቱ ለካና ዋቀየን ለቄቶች ከሳ ባሱ ጣብዮ ከኔ ተርሳሱ ጣብዮ እኔ ለመፋነሞ ዋቀየ ጎፍተን ከኝው መከይስ ክርስቶስ ወንጌል ማቴዎስ በቆና ቆጠቁ እረት ያኩመዱበት እቲ አንራ በረዳ አከጂ ገዱፍ ቀበይ ዘርወርስ ሶራፊ ለገ ዮርዳኖስ ከንጮፓ ወከይ ከመጮፓን ካን ዋቀየ ጎፍተን ጮፓን ካን በርባች ከንጮፓ ነብየቾ ገዱፍ ቀበይ ዘውጋጀ ኑ ዋቀየ ጎፍተን ከኝው መከይስ ክርስቶስ በአዱኛ ካን ሁንዱ ሞፊሳቲፍ ኡሜር ቀበኛ ጉዳይ ካን ተይቲካ ካን ተይጀ ፖሊቲ ከሌላ አለ ሙጆቹራ ዘብሮት እንደም ትዩ ተኩም ከጤና ወርቂን ንጮፓ ሙንዳ ደማንቾ ፓሙንዳ አከሰሙ አሙ አነነቹ ፓሙንዳ ወጥቶ ገረገራቹ ፓሙንዳ ገሩ ገሩ ቀቢንዘን ዋቀየ ጎፍተን ማልገ ድሩ ማዩ እደጥለቴ ጋፈጥለቱ ዋቀየ ጎፍተን አከዳ ኢማትተኤ ዱሜ ሰረቲ ፈኤ ቀለንሰኒን ቁርአን ሂዴ ሀደከኛ ቁልቁለት ድሩ ማረሚ ባአደሳት ዲሰቱሪ አልጀማቱሪ አኩማጅዴ ቶ ኪታኑ ኖፊሱ የቹ ገሩ ቀቢንዘን ዋቀየ ጎፍተን ቢሻንን ኑፍቹ ፓሜራ ብሻን ጮ ፓሙሳትዩ ተቆፋን ገዱ ቀበንሰ ለማፋናሞ ገዱ ቀበንሰ ካኖ ገርሱ ማ ወንጌል ማጽፎ ቆና ሰለ ቆፍሱ ቆሻ ይረቲ አርከ ዮሐንስ ጮ ፓሙዛት ዮሐንስ አንን ኡሜዳ አባንከኝ ሮት ዱበታኒሩ ከነዱ በሉ ፋሊ ብሻን ነንስን ጮጳ ከነዱ ፉገሩ ማሰራሉ ከጫማ ሳትራ ኢዳ ጫማ ሳይ እንኳን እንደንደኝ አፍሮ ቁልቁሉ እኔ አብዳን ገን ዝንጮ ቁሉ ፈታን ጀዴ አርከሳት ጮጳሙ እኔ ገዶብ ቀቢን ሰዋቀየ ጎፍተን ዩኒቨርሲቲው አብጀቾለ ጮጳን እንኳን ዋቀየ ጎፍተን ጮጳይ ማለብ ጮጳ መካን ጀረጩዳ እን ኢታኑ አሞ እጭቲ ስላሴ ዩኒቨርሲቲው አፊ ተኩማ ሳዱማ ስላሴ ስላሴን ተኮስ ሳዲስ ጅኔ ካዋም ነው ይቾለ ካና ወንጌለ ማቴዎስ በቆና ሳይ ለቆሰ ግደም ጃረቲ ኒያርገነቾ ለካለቲ ግማን ዋቀዮ አልኢልሚ ጋፈ ደቀዮ ዮርዳኖስ ከይሰቲ ቃመኒ ጮጳሙ አፉሩ ቁልቁሉም ቢፈጉጌትኒ ኡፌ ኢልመረቁ በቴ ለመታአኒ እን ሰደፋነሞ አባናፊ አባናሞ ኩሮ ሙጫነን ጃለዱ ይሳካነ ጅዴ ሰገሌ ጉዳደኒ ቢፈዱ መሳትኒ ኡፌቶ ኢልማ ፍራጋበይ ካና ተኩማ ሳዱማን ስላሴ አችኬ ሰቲ ዮክኒ ፈሞ ገላነ ዮርዳኖስ ከሰቲ ካንሙለቴ ለመፋሞ ገላንቱ ዮርዳኖስ ዩ ማታሽቲኒ ተኩማ ሳዱማ ስላሴ ካንሙለስቶ ገላነ ዮርዳኖስ ቸልቀ በረቲ ተኮቱርቴ ጋፈሸን ሄግቱ ለማዳ ሼሰናን ሰዲታቴ ጋፈቱ ሙረረት ገደብቴ ሞዩ ገረመጨረሻ አረገይሶ ግን ሙረረገይሶ ሰዲታይ ተኩማፊ ሳዱማ ስላሴ ኑ አገርሲሶ ከኔ ፈሞ ኑ በርሲሶ አፍዋቀየ ጎፍተን ከኝው መንከኝ ኢየሱስ ክርስቶስ ካንኒ ለገ ዮርዳኖስ ጥዮከኝ ፈሞ ጮጳ መርጀቾዳ እንኒ ብራ ፈከኝ ኑፍታው ዳፍ አቁመ ድረጀኒ ገዶፍ ቀቢን ሰኒ ከንጮጳ መይ ኑቲስ አሞ አቁመ ዱረካስ ነይ ስለዩ ማርቆስ ረጥ ዮሐንስ ረጥ ሰቁመሩበቴ ለማፋ ቢሻነ ፎርቆሉ ብራ ጮጳ ሙባተን ሞቱማ ኮነገርተኒ አከሱማ ሰሞ ዮ አመንታ ዮ ጮጳ ሙባተን አመስ ገርሞቱ መዋቀዩ ትንያተን ካንጀሩ አብጁንከኝ የሚበሩ ሞቱ መዋቀዩ ምርጋዋቀዩ ጣባቹ ደፉ አንተ ካናብጅራ ይወድሱ አመራክቲው ከኔ ፈሞዩ እርገ ገለተ ይርገሞታ አረቲ የሮጡ ሙራቲ ጋፋዶፍቱ ወልቆሎ ተከይወሊን አካ ምርገ ከኑ አብጁነን ካናኑ ሰካናዳፊ ካናብ ዮቹ ጠምተመሌ ምርገ ቆዳበቹ እንደነችን ካንጀዲ ፈከኘን ወፍተው ፈዋቀዩ ጉተኑትስ አካ ቢሻን ካናኒ ወከኔ ፈሞ አቦታ አርከቹ ፈምኑ ዋቀየ ጉፍታን ወንቶ ተከናከና ፍደካን እኒ ጮፋሙን ሰባባሽ ግን ይመሞ ከማለ ጮፋ ለከንጀሮቹ ወርባን አቤት አቤት ገለቶማ ኡልፋጣ ሰገሌ ጅሪኛ ስና ጠጊሲሱ ዋቀየ መነሳከ ዘትስና ጭምሶ ከበጀማ በርሳከኛ ጋ ወንቶ ተባይ ካስተኒቱ ሜ ገረ ከበጀማ በርሳከኛ ሉበነቃጥ በብቲ ዴሙ ኮንድራ በርሳን ዋንቲስና ፈሞ ዋይ ጉፍታን ከኝ ኢየሱስ ክርስቶስ ማሊፍ ጮፋሜ ከንጀዱራ ይሮ አተኩተኩኑ እንጀተን ጋፊውን ተኩተኩ ኒቀም ነጋ በርሳን ስለዋባዬ ካሰኒሩ ረዴቡ ኡምበርባኑ ገሩ ጉፍታን ኢየሱስ ክርስቶስ ጋፈጩ ጾሙ
አባን ሰሚራ ረጋበይ ኤልሚ ዮርዳኖስ ከሰጅራ አፉሪ ቁልቁሉሙ ቢፈጉጌቲን ዱፌ ጀነኒም ጀኒቨርሲስ ነው ኪታበ ቁልቁሉ ዩኒቨርሲሳ ነሞኒ ባየን ሙ ወር ያደ ከና ሳኔም ፉደኔ ለክ ያፉረ ቁልቁሉ ሚቲ ጋ ወሪ እነዚህ የመንፈስ ቅዱስን የማይቀበሉ ወይም ደግሞ የመንፈስ ቅዱስ ለመንፈስ ቅዱስ ህጻጽ ያለባቸው መናፍቃን መንፈስ ቅዱስ አይደለም ርግብ ነው እንጂ የሚሉ ሰዎች አሉና አፉረ ቁልቁሉ ሚቲ ጉጌ ደመለ አፉረ ቁልቁሉ ሚቲ እንጀደ ሜ ሳንካናፍ ዴቢ አከሚን ዴቢ ሱደንደኛ ሜ ዋንቲስ ነፊዮ ከነላ ማልየቱ ወርሳ እሺ እንግዲህ ሁሉ ነገር ተነግሯል በሐሳብ ደረጃ ሁሉም ተነስተዋል ምክንያቱም መምህር ኢፋ ያለው ነገር ሰፋ ባለ መልኩ ገልጾታል ነገር ግን የሆነ ነገር ላስቀምጥ ወዳለሁ በተለይ ያሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በሚጠመቅበት ጊዜና ሰዓት እንግዲህ በመጽሐፍ ቅዱስን አለ ይሄ ነገር ማለት ነው ከገሊላ ወዴት ነው ያደረገው ጉዞውን ወደ ዮርዳኖስ ነው ያደረገው ማለት ነው ወደ ዮርዳኖስ በሚያደርግበት ጊዜ ዮርዳኖስ የኢዳ ደብዳቤ ተሸክማ ስለነበረ ሸሸች ነብይ እግዚአብሔር ቅዱስ ዳዊት ምንድነው የሚለው በቃ ባይረኒ ርእየቶ ሆይ ዮርዳኖስን ይገባ አይደል አንባት አንፍራስ ከማራስ ብሎ ይናገራልና የኢዳ ደብዳቤ ይዛ ስለነበረ ያንን የኢዳ ደብዳቤ ያዳም ይሄዋን የሁላችንም የኢዳ ደብዳቤ ተሸክማ ስለነበረ መድናለም ኢየሱስ ክርስቶስን ልታይ ወይ ደግሞ በፊት ለፊቱ መቆም አልቻለችም ተንቀጠቀጠች ራደች በዚህ ጊዜ በአምላክነቱ ባለችበት እንድትቆም አደረገ እና ይህ እጅግ በጣም የሚያስደንቅ ነው እግዚአብሔር ሥራው የኢየሱስ ክርስቶስ የመድኃኒታችን ኢየሱስ ክርስቶስ ድንቅ ሥራው እጅግ በጣም ግሩም ነው ከናፍ ማልኒ ገላኒኩን ገላኒ ዮርዳኖስኩን ማልቀበቴቱ ጅርቲ ጠለያ ጩቡ ግብሩማን መለቶ እርቲ መለቶ ይሰን አዳም ፊሄዋን መለቶ ከነባቴራ ወቴቶ ዩንፊግዴ ገላኒኩን ፊግዴ ዋቀዱረ አበቹ ደጠብዴ ፊግዴ ጀ ማለፍ ዋቀዩን ጠለያ ሰነበለሱ ዋቁማ ሳቲን በክሴራ ወቴቶ ዩ ቃነዛቲን እረጀቴራ ወቴቶ ዩ በለሱ ዳፍየሮ ጠቁ ሂም በቀቴ በቀቹ ዳፍ ይሮሽን ይመለረጅቱ ይኳን የሮፊግዱ ከላሽቲ በቀጥ የላሽቲ ሮ በቀጥቱ ዋቁማ ሳትን አበጥ እንጀራ ወተቶዩ ወንተሰና ይኳን ሞ ጣላ ያገብሩማ መለቶሰና አቺቲ በለሴራቹ ካናፍ አቺ በለሱንሳ ኑን ሁንደ ከየዩ ብልሱማን ዋሱ ብልሱማን ዋሱ ካናፍ ወፍታን ከኝ ኢየሱስ ክርስቶስ ኦቶሂን ራንፈተሚኒ ጋ ከበጀባ በርሳ አባኬኛ ኦቶሂን ራንፈተሚኒ አመጠለያ ገርቡማ ለመ ስለበርሳን ገንካሰኒ ኢኒ ቶኮ ሲኦል ከሰጅራ ቶኮሞ ዮርዳኖስ ከሰቲ ኦኮቴ ቱሬጀለን እኒ ገላነ ዮርዳኖስ ከሰጅሩኩን ጋፈ ጉያ ጩጳይ ሳዩኑ ፍተርሰይ ሃዮኒ መነ ክርስቲያና ከኛ አከዋቁማ ሳት ያከዋን ፎዱ ፈቴቲ እረዳበቴ አከዋቁማ ሳትሞ በክሴ በርበዴ ሲራ እንደ አምላክነቱ አቅልጦ እንደ ሰውነቱ ደግሞ ረግጦ የዳ ደብዳቤያችን እንደ ደመሰሰልን እንግዲህ ምንድነው አባታችን አባ ህሪያ አባ ኤፍሬም ሶሪያዊ ስለመቤታችን በሰኞ ወዳሴ ማርያሙ ላይ የተከሰው ነገር አለ በእንተ ሄዋን ታህጾ ተገነት ወማርያም ድንግል ተረወለነ እንበላ ዘንድ ነው ያለው ያንን የህይወት እንበላ ዘንድ ለአዳምና ለሄዋን የእዳ ደብዳቤያቸውንም ቀደደ ወሰጠጠ መጻፈ እዳ ሆሙ ለአዳም ለሄዋን የአዳምና የሄዋን የእዳ ደብዳቤያቸውም ደመሰሰላቸው ነው የሚለው የመጀመሪያው በሲኦል ውስጥ ተደመሰሰ ሁለተኛውስ መቼ ነው የተደመሰሰው እቺንም እግረ መንገዶትን እንዲያነሱ ነው ሲለም መፋስ መልካም ነው እንግዲህ የመጀመሪያው እንግዲህ በአምላክነቱ ብለናል በሰውነቱ ቆሞ ያንን እንዳልነበረ አድርጎታል ክብርና ምስጋና ለአምላካችን ይሁን የሁለተኛው በሁለት ኮፒ ነው አንደኛው በማይጸነ ዮርዳኖስ ሁለተኛው ደግሞ በሲኦል ነው የተቀመጠው ማለት ነው ሲኦል ነው ያስቀመጠው ማንንም አይም ማንንም ሊያይ አይችልም ማንንም ሊያጠፋ አይችልም ብሎ ስላሰበን መድኃኒዓለም ኢየሱስ ክርስቶስ ግን ልክ በእለተ አርብ ቀድም አንስታችሁታል መመራነት ሁላችሁም አንስታችሁታል ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ በ8ኛው ቀን በሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ተመዝግቧል ስለ ግዝረቱ አንስተናል ቀድም ምክንያቱም ኢየሱስ ክርስቶስ ልክ በ8ኛው ቀን ሊገርዙት ወደ ቤተ መቅደስ እግዚአብሔር ፊት አቆሙት ነው ይዘውት ሄዱ ይላል በቤተ መቅደስ ማለት ነው ስለዚህ ምንድነው እርሱ የተዘጋጁትን ምሁራን ጠበብቶችን ለማስገረስ ሲሉ
በእጁ ላይ ቀለጠ ነው የሚለው ቃውንቱ ሲያስተምሩ ሊገርዝበት ያሰበውን በእጁ ላይ ቅልጥልጥ ብሎ እንደ ሰም ቀልጦ እንደ ቅቤ ቀልጦ እጁ ላይ ሟሟ ይላል። አረ ይሄንን እኔ መግረዝ አልችልም፣ ይህ አምላክ ነው፣ ንጉሱ ነው፣ ሕያው ነው ብሎ ፈራ ነው። ስለዚህ ምክንያቱም ደሙ አንድ ጊዜ ብቻ አንድ ጊዜ እሱ ምንድነው በእለተ አርብ በእለተ አርብ ነው ደሜ የሚፈሰው፣ ከዛ ውጪ ደሜ ሊፈስ አይችልም ብሎ ይተናገራቸው። ስለዚህ በእለተ አርብ ልክ በመስቀል ተሰቅሎ ደሙን አፍሶ ሁላችንን አድኖ ልክ ሲኦል ገብቶ በአካለ ነፍስ ሲኦል ገብቶ በአካለ ስጋ ወደ መቃብር በአካለ ነፍስ ደግሞ ሲኦል ገብቶ ያንን ዲያብሎስ የቀበረውን አውጥቶ አጥፍቶታል። እዚህ ነፃነት ወጥተናል። በእውነት በነገራችን ላይ እንግዲህ ይህችን ሀሳብ ካነሳችሁ ልክ ቅዳም ስዑር አባቶች ቃጭል ይዘው የምስራችን ቃል ሲናገሩ የሚሏት ነገር አለች እና እስቲ እንደው ያችን ቃል አምጧት። ዛሬ ቅዳም ስዑር ነው ብለን እንደ ቅዳም ስዑር ብናስበው አባቶቻችን እያሉ የምስራችን እየተናገሩ ሲሄዱ የሚናገሯት ነገር አለች እና እሷ ነገር ዲያብሎስ ታሰረ፣ ሲኦል ተበረበረ፣ አዳም ነፃ ወጣ እንሏት አለች እና አዳም ብሊሰበይ ሴጠን ሂደሜ ሲኦል ይሁን ዝባሬ ወላጅ ተሰማለ እንብላችሁ ዛሬ አወስሩልኝ ዝባሬ